ተመልካቾቻችን ዛሬ ይዘንላችሁ የመጣነው እንግዳ ኢዘዲን ካሚል ይባላል። አብዛኞቻችሁ ታውቁታላችሁ። 40 የሚጠጉ የፈጠራ ውጤቶችን አበርክቶልናል። አዳዲስ ጉዳዮች አሉ፣ በዛ ዙሪያ ቆይታ እናደርጋለን። እንኳን ደህና መጣ ኢዘዲን። እንኳን በደህና ቆያችሁ። አዳዲስ ነገሮችን እየሰማሁ ነበር። አንድ ፕሮግራምም ጀምረሃል፣ የፈጠራ ባለሙያዎችን የሚያበረታታ፣ ስለሱም እናወራለን። ቱርክም ነበርክ ለትምህርት ጉዳይ። በጥቅል ውስጥ ምን አዳዲስ ነገሮች አሉ? ባለፈው ዓመት ጠይቄህ ነበር። ትክክል ትክክል። ድጋሚ ነው አሁን የምጠይቅህ። ስለዚህ ከባለፈው ዓመት በኋላ ምን አይነት አዳዲስ ነገሮች ተከስተዋል የሚለውን እስቲ እናንሳ። ያው ባለፈው ዓመት ላይ ከነበሩትና አሁን ካሉት ነገሮች አንጻር ብዙ አዲስ ነገሮች አሉ። ያው ለምሳሌ መጀመሪያ አዲስ አበባ ዩኒቨርሲቲ ነበረ ጆይን ያደረግኩት። ከዛ በኋላ ደግሞ ሀሳቤን ሰብሰብ አድርጌ ትምህርቴን ከተማርኩኝ በኋላ ቢዝነሱንም በደንብ ብሰራ ኢኖቬሽንም ላይ በደንብ ትኩረት ባደርግ የሚል ነገር አሰብኩኝና ስኮላርሺፕ አፕላይ አድርጌ ዊን አደረግኩኝ። ወደ ቱርክ ኢስታንቡል ተጓዝኩኝ። ያው የሶፍትዌር ኢንጂነሪንግ የመጀመሪያ ዓመት ተማሪ ነኝ እዛ። አሁን ላይ የምንማረው ትምህርት 70% በተርኪሽ 30% በእንግሊሽ ስለሆነ የእኛ ሶፍትዌር አሰጣጡ የቱርኪሽ ቋንቋ መውሰድ አለብን ላንጉጅ 10 ወር። ስለዚህ አሁን 6 ወሬን ጨርሼ ኦልሞስት በደንብ መናገር እችላለሁ ቱርክኛ። ተርኪሽ ለምደሃል ማለት ነው? ተርኪሽ ቋንቋ ለምደሃል። በነገር ላይ ትንሽ ወፍረሃል እያሉኝ ነበር። እኔ ምሳሌ ኢስታንቡል ተመችቷል ማለት ነው? ኢስታንቡልም ተመችቶኛል። ስፖርትም አክቲቪቲዎች በጣም ማዘውተር ጀምሬያለሁ እዛ ከሄድኩኝ በኋላ። እዚህ ያለሁኝ ሰዓቴ በጣም ይጣበብ ነበረ። ያው ቢዝነስ ብዙ ነገር ነበረ የምሰራው። እዛ ከሄድኩኝ በኋላ ግን ትርፍ ሰዓቶች ስላሉ ስፖርት አክቲቪቲዎች፣ የተለያዩ ቦታዎች እሄዳለሁ እና በዛ የተነሳ ይሆናል። ስፔሻል ጓደኞችን ሰላም ብለን በደንብ ብለለሁ ተርኪሽ ማለት አርከዳሽላር ቡቤኒም ካርዴሽ ቡቤኒም ካርዴሽ ቡሶይሌ ሰላም። ያው ያልኩት ጓደኞቼ ይሄ ጓደኛዬ ሰላም ብሏቸዋል። ያው እዛ ብዙ ጊዜ ጓደኛዬ ነው የምትለው፣ ህንዶችም አይተ ከሆነ ፍሬንድስ ነው የሚሉት። እና በደንብ ለተግባቡት ሰው ፍሬንድስ ነው የሚሉት። እነሱም መምህሮቻችንም ጭምር ጓደኞቼ ነው የሚሉን፣ አርከዳሽላር ነው የሚሉን። እና ጓደኞቼ ጓደኛዬ ሰላም ብሏቸዋል ነው ያልኩት። በረዶ እንዴት ነው ለመድከው? በረዶ በጣም ከባድ ነው። እኔ ሲሄድ አካባቢ ሙቀት ነበረ። ከዛ ከሄድኩኝ ከአንድ ወር በኋላ በጣም በረዶ ነበረ። አዲስ ኢንቫይሮንመንት ነበረ፣ ምክንያቱም እዚህ ያላየሁት ነገር ነው ስኖው እዛ የገጠመኝ። እና በጣም ይከብዳል በዛ በረዶ ትምህርት ቤት መሄድ። አለባበስህ ትቀይራለህ፣ ጫማ ትልቅ ወፈፍራም ጫማ። ፎቶም ያየሁ ይመስለኛል። በትክክል አዎ። እና በጣም ሌላ ኢንቫይሮንመንት ነው። ግን በዛም ኢንቫይሮንመንት ውስጥ አስቸጋሪ ኢንቫይሮንመንት ውስጥ ሆኜ ራሴን ፐርሰናሊ ዴቨሎፕ አድርጌ ያለው ብዬ አስባለሁኝ። ጊዜን በደንብ እየተጠቀምኩበት ነው። ምንድን ያስገረመህ እንደ ቱርክ ስትሄድ መጀመሪያ ልክ ቱርክ ስትገባ ያስገረመህ ነገር ምንድን ነው? ወደ ቱርክ ስገባ ያስገረመኝ ነገር ስልጣኔያቸው ነው ያስገረመኝ። አይ ደስ ይላል። ወደ ሮቦቲክ ያዘነበለ ትምህርት ነው የምትማረው አሁን አይደለም? ሶፍትዌር ኢንጂነሪንግ ወደ ሮቦቲክስ ያዘነበለ አይደለም። ግን ሶፍትዌር ኢንጂነሪንግን ሶፍትዌርን በመጠቀም ሮቦቶች ኮድ ማድረግ እንችላለን። ስለዚህ ሃርድዌርም ሶፍትዌርም የተቀላቀለበት ነው ሮቦቲክስ። ግን እኔ ሮቦቲክስ ሶፍትዌር የመረጥኩት 100% ስራዎቼ ወደ ሮቦቲክስ እና ሶፍትዌር ሲስተሞች ጋር መስራት ስለፈለግኩኝ ነው። እስቲ ወደዚህ አገር ልመልስህና ከኢስታንቡል ነው የመጣህ? አዎ። የፈጠራ ባለሙያዎችን የሚያበረታታ ብድር አዘጋጅተህ ነበር? ትክክል። እሱ ይመስለኛል የመጣህ። በትክክል በትክክል። ያው የሶስተኛ ላንጉጅ ሊቭን ጨርሼ በነበረኝ የ8 ቀን እረፍት ነው ወደዚህ የመጣሁት፣ ጓደኞችን ለማበረታታት፣ የፈጠራ ስራ የሚሰሩ ልጆች ለማበረታታት፣ ለመሸለም ማለት ነው። እኔ ሀሳቡን ከማምጣቴ በፊት ዶክተር ዘለቃ ይባላሉ ይሄንን የሽልማት ፕሮግራም ፈንድ ያደረጉት። ስለዚህ እሳቸው እነዚህ ልጆች ሰፖርት አድርግልኝ ሲሉኝ ሰው ሌላ አካዳሚክ እንትን ውስጥ ያሉ ናቸው ሜዲሲን
ከዛ ጋር የተያያዘ የአካዳሚክ ባክግራውንድ ያላቸው ሰው ኤሌክትሮኒክስ ውስጥ ያሉ ሰዎችን ለመርዳት ሲያስቡና መረዳት እንዳለባቸው አስበው ሲነግሩ አንተም እኔ ምንድን ነው መስራት ያለብኝ ብለህ ራስህ ትጠይቃለህ እና በጣም ፌር የሆነ ጀጅመንት ፈጽመናል። ላቋርጥህና ስንት ሰው ነበረ የተወዳደረው? 204 ተመልካቾች ነበሩ። ከ204ቶች መካከል 20 ሰው ነው ያለፈው። ዛሬ 15ቶቹን ሸልመናል። አምስቶቹ ግን በቲም ኤጁኬሽን ነው ከቨር የሚደረጉት። የእነሱን ኪት ነው የሚሸለሙት። ስለዚህ ለእነሱም ኪት እየመጣ ነው ከፖላንድ፣ ወደ እነሱም ዴሊቨር የምናደርግ ይሆናል ማለት ነው። በአጠቃላይ 20 ልጆች መርጠናል። ምንድን ነው ሽልማቱ? ሽልማቱ የአርዲኖ ኪት ይባላል። የአርዲኖ ኪት ማለት ለእያንዳንዳቸው የሸለምናቸው የአርዲኖ ኪት ማለት በራሱ ከ1000 በላይ ከዛም በላይ የፈጠራ ስራ ሀሳቦች በጣም በ1000 አይደለም በሺዎች የሚቆጠሩ የፈጠራ ስራ ሀሳቦች ወደ ተግባር መለወጥ የሚቻልበት የራሱ ማይክሮ ኮንትሮለር ቦርድ ያለው በጣም ለጀማሪዎች የሚመችና ኦፕን ሶርስ የሆነ ኮድ ባያደርጉ ራሱ ኮድ ኦንላይን ላይ ሊያገኙ አክሰስ ሊያደርጉበት የሚችል ማይክሮ ኮንትሮለር ቦርድ ነው። ኪቶቹ የተለያየ ነገር የያዙ ናቸው። ለምሳሌ የተለያዩ ቫራይቲ ኦፍ ሴንሰር አለው። ላይት ሴንሰሮች፣ እንቅስቃሴን ሴንስ የሚያደርጉ ሞሽን ዲቴክሽን ሴንሰሮች፣ የተለያዩ አይነት ሴንሰሮች ያለው ነው። ስለዚህ የፈጠራ ለመጀመር በጣም ወሳኝ ይረዳቸዋል ማለት ነው። ትክክል ነው። በተለይ ለጀማሪዎች በጣም የሚረዳቸው ነው። ያው ለጀመሩት ደግሞ የተለያዩ ማይክ እንትን ፕሮሰሰሮች አሉ። ለምሳሌ ራስፔሪ ፋይ አለ፣ ሌሎችም ፕሮሰሰሮች አሉ። እነዛን መጠቀም ይችላሉ። ግን አርዲኖ ላይ ሳትሰራ እነዛ ላይ መስራት አትችልም እና በጣም መሰረታዊ የሆነ ነገር ነው ጊፍት የሰጠናቸው። ውድድሩ በየአመቱ ይቀጥላል። የዘንድሮ ውድድር አርዲኖ ኪት በመስጠት ነው እንትን ያልነው። ከቲኤም ኤጁኬሽን ከእትዬ ዶክተር ዘለቃ እንዲሁም ደግሞ ከስቴም ፓወር ጋር በመተባበር የእኛ ድርጅት አይከን አፍሪካ ያዘጋጀው ውድድር ነው። አይከን አፍሪካ የዘንድሮ እንደ ቴስት ኢቨንት ነው የሚያየው። በእርግጥ በጣም ትልቅ ኢቨንት ነው፣ እንደ ቴስት የሚባል አይነት አይደለም። ይኸው ውድድሩ እንዳለቀ ነው አሁን ኢንተርቪው የመጣ ነው እና ውድድሩ ሽልማቱ እንዳየኸው በጣም ሰክሰስፉል ነበረ። ለእኛ ቴስት ኢቨንት ነው ብለን አናስብም፣ ግን የሚመጣው አመት እያስገረመኝ ነበረ። ትክክል። ሀይሌም መጥቶ ነበር፣ ሰርፕራይዝ አድርጓቸው። ትክክል። እኛም ሀይሌን ትንሽ አውርተው ነው ነበር። በመሀል ነው የገባው። ሰርፕራይዝ ነው ያደረጋቸው። ንግግሮችን አድርገውላቸዋል 15ቱም አሸናፊዎች። እስቲ እሱን ሰምተ ነው እንመለስ። እሳቸውን ማለ ዶክተር ወልደመስቀል ደክሞናል እያዩ ያስመለሰን እያዩ ሂድ ግባ ጨርስ በቃ ቀንሰውና ግባ ቀንሰውና ግባ አሞታል እኮ በቃ ሂድ ጨርስ ግባ ሁሉ እንግዲህ ጠንክሮ መስራትም እዚያ ላይ ታሳያል፣ ዲሲፕሊንም እዛ ታሳያል። አንድ ነገር ንገር፣ ትላንትና ነው ይሄንን ያቀሩት። ሌላ ነገር ቢሆን የዛሬ ወርም ቢነግሩኝ አልመጣም። ስለ እነዚህ ልጆች ነገሩ በቃ ፈጣሪዎች ናቸው፣ እንደዚህ ያደረጉ ናቸው። ቁጥራቸው ደግሞ ይሄን ያህል ነው፣ ጥቂት ናቸው። አይተ እንዱ ይሄማ ለራሴ ማስበው፣ እኔ ስለ ራሴ ነው የማስበው፣ እኔ የወጣሁበትን መንገድ ነው የማስበው፣ ሀገር የምታድግበትን መንገድ ነው የማስበው፣ የምንለወጥበትን መንገድ ነው የማስበው። ይሄ እነዚህ ልጆች ለእኔ ነው እየሰሩ ያሉ፣ ይሄንን ነው የማስበው። ምክንያቱም ነገ ከእነሱ የሚመጣ ፈጠራ አንዱ የሆነው ከ15ቱ የአንዱ ለእኔ የሆነ ነገር እንደሚሰጠኝ አውቀዋል። ይሄ ማለት ደግሞ ምንድን ነው መሰለክ፣ ለእነዚህ ለልጆች ብቻ አይደለም፣ በሺዎች የሚቆጠሩ እነሱ የሚከተሉ አሉ። ግን በዚህ አጋጣሚ አደራ ምለው እናንተ ሚዲያዎች እንዲህ አይነት ነገሮች አንድ ሰው ለማደግ፣ አንድ ሰው ትልቅ ለመሆን፣ አንድ ሰው ደግሞ ሁሌ ፈጠራውን ጨማምሮ እንትን ለማድረግ መደነቅ ይፈልጋል። መደነቅ ደግሞ የምታመጠው እኔ ብቻ ምጥቼ ስላደነቋቸው አይደለም፣ ሚዲያው ማድነቅ መቻል አለበት። ቅድም እያልከን ነበረ የምናደንቀውን አይደለም የምናደንቀው። ኤግዛክትሊ የማይደነቀው ኤግዛክትሊ። አሁን ትልቁ ችግራችን በቲቪም ላይ ስንወጣ በሬዲዮኑም በጋዜጣውም በምኑም ላይ ስንወጣ አካባቢው መረን ሳያወራ የሚያወራው ነገር የማይደነቀው ነው የምናደንቀው። ማድነቅ ያለብን ሰዎች እንደዚህ አድርገን አሸንፈን ገደልን አዳንን የሚለው ማደነቅ ነው ያለበት። አርሶ እንደዚህ ያመጣ ምነው መደነቅ አለበት። ለምንድን ነው ስፖርተኛ በብዛት የማይጠፋው? ማለት አትሌት በጣም ሰክሰስፉል የሆነ ስለሚወራለት በጣም ስለሚደነቅ ይመለሳል። የሚያደንቀው ይሄ ነው። ኃይሌ ገብረስላሴ ኢዝ ኖባዲ ወን በቃ ከኢትዮጵያ ከወጣ የሚያደንቀው ኦፍኮርስ እናውቀዋለን። አይ ነው ይህም በዛቱ። እዚህ ግን ስመለስ አድናቂ ይበዛል።
ይሄንን ፈልገዋለሁ። እነዚህም ልጆች ታሪክ መጀመሪያው ፓርት ለነዚህ ልጆች እንድናደንቃቸው እነዚህ ልጆች እንድናበረታታቸው የመጀመሪያ ፓርት። ሁለተኛ ፓርት ቁሳቁስ ነው። ቁሳቁስ is really secondary። በገንዘብ መደጎም በእንትን መደጎም የሚለው ሁለተኛ ፓርት ግን የመጀመሪያው ፓርት እነዚህ ልጆች እንዴት እንትን ካፍ እናርጋቸው ጧት ማታ ምን ምለ 24 አወርስ ብዙ ቴሌቪዥኖች ብዙ ሬዲዮኖች ብዙ እንትኖች አሉ። 24 አወርስ አሁን ኢንተርቪው ማድረግ እንዴት ሰራው ይሄን ውጤትክ ምን ይመስላል ለሱ ለልጁ አይደለም እዛታች ዋሉ በጣም ጻናቶች እየጠበቁ አሉ። እንትናቆ በሬዲዮ ሰማውት የፈጠረውቆ እንትን ሬዲዮ ላይ ወጥቶ ምናምን ምናምን ይሄንን ስናጥርክ ልጆቻችን ምን ሆነሉ እዚሁ በቃ መስራት ያለብኝማ እዚሁ ነው። ይሄንን ህዝብ ከዚህ ማለት እየወደዱን ይመጣል። አሁን ትልቁ ችግር ይሄ ነው አስላልሆነ ነውኮ ስፖርተኛውን እኮ አትሌቱን ይስቸክ አርገው ጧት ማታ እንትን ይባልለት የት ማሄድ ለምን መሰለክ በቃ ሞር መስራት ይፈልጋል። ይሄንን ፈልገዋል ይሄንን አድናቆት ይሄንን መደነቅ ይሄንን እንትን ማለት ስለሚፈልገው በቃ እንትን ይያለ በሚቀጥለው እጥፍ ድርብ ያደርገ ይሰራል። እሚገርም ግን ለሱ ብቻ እንዳይመስልክ ሌሎች ደግሞ ከታች የሚወጡዋል እንደከሌ ይያሉ። እሱ አፓርት ነው ጃሪፎ አፓርት ምን ይሆናል አት ዘ ኤንድ ኦፍ ዘ ዴይ ሀገሪቷን በሙሉ በእንትን ውስጥ እንካተዋለን። አንዳንድ ጊዜ እንደው ዜናዎቻችን ምናምን ቀድመን እንደው በጆክ ብዬ ተነገርኩታል እነዚህ ላይ ፎከስ እንትን ማድረግ አለብን። ኦፍኮርስ አንዳንድ ጊዜ ለምን ነው መሰለ ምናልባት አድማጩም ብዙ ላይ አዳምጥ ይችላል። ኦፍኮርስ ድልድይ መፍረሱን እንጂ መሰራቱን ብዙ ላይ አደንቅ ይችላል። ግን ደጋግመህ የምታመጣው ነገር ከጥቂቶቹ አንዱ ሁለቱ ሊያው እንትን ሊለው ይችላል። ስለዚህ ይሄንን ማድረግ ከቻለ እነዚህ ልጆች ያደረሰ ሰራጋ ምናልባት አቋርጥ ወደፊት ምናልባት የምታስበው ነገር ይኖራል። ጂም ፈጣሪ ነ ሶፍትዌር ኢንጂነሮች ያልከ ነበር ቅድም ያልከ ነበር እና ምናልባት የምታስበው እኔ አሁን እኔ ልንገርህና እዚህ ሀገር ብዙ ነገሮች ለምሳሌ አሁን እኛ የማራቶን ሞተር ሃይንዳይ ካምፓኒ ለአፍሪካ ለብዙ አፍሪካ ሀገሮች ከልክሎ ለእኛ ነው የሰጠን። ይሄን ያደረገበት ምክንያት ምን እንደሆነ ታውቃለህ? ኢትዮጵያኖች እንደሚችሉ ስለሚያውቁ የላክናቸው ልጆች በሳምንት በሁለት ሳምንት ውስጥ ነው ጨርሰው የሚመጡት። እዚህ ሊያሳዩ የመጡት ራሳቸው ተምረው ነው ከኛ የሚሄዱት። እኔ ኢትዮጵያኖች እንደምንችል አውቃለሁ። አሁን በዚህ በፈጠራ ምን እንደምፈልግ ታውቃለህ? ጥሩ የሚፈጠር ነገር ካለ አብሬ በጋራ እሱ በጭንቅላቱ እኔ ደግሞ ኪሴን ፈተሽ አድርጌ ወደ እንትን አሁን አንድ ሁለት ያገኘኋቸው አሉ በጣም ላይ የደረሱ ምናልባት በቅርብ ልንወጣበት እንችላለን። ምቹ ሁኔታዎችን አመቻችተን ከዚህ ከእንትኑ ጋራ ካለው ሁኔታ ጋራ አገናዝበን በጣም ደሳስ የሚሉ ፈጠራዎች ባይገርምክ ከድህነት የሚያወጡ ከጥገኝነት የሚያወጡ እኛ ከሆን ትልቁ ችግራችን የድህነቱ ችግር አንዱ የጥገኝነት ችግር ስለሆነ ፈጠራው በሙሉ ከውጪ በሚመጣ ሁሉ ጥገኛ ሆንን። አየህ አንዳንድ ጊዜ አንገዛ ምን ይባል ድብና አርገን እየተገዛን እኛ ኢትዮጵያ እኮ ነጻነታን ውሸትን ኔ ለመሰለ ነጻነት የትጋን ነጻነት ማለት እኮ አሁን ኦኬ ድሮ ሆኖ ይሆናል ድሮ የሚከፈለውን አድዋ ላይ የሚከፈለው ያመሰዋት እንደነበር አሁን ግን ይሄ እኛ በእኛ ጄነሬሽን ያለው ከዛ ልንወጣ ይገባል። ቅድም ነግሬሃለሁ ቅድም ሳወራ እንደነበረው ለልጆቹ እኛ በሆቴል ቼን ስንጀምር ለምን በራሳችን አንወጣ እኛ እንድንችላለን ስለቻሉ መቼስ እንግዲህ ካሁን ውድድራችን ያያየሁን ምናልባት ሄድ ብላችሁ አሁን አድቨርታይዝመንት ለማድረግ ነው እንዳትል ሲደጋግም ሰምታላችሁ 27 ጊዜ ይረካል 2 3 4 5 ከበኋላ ሪካርድ ይታለቻል አይደል ይገርማችኋል። ይሄንን እኔ አሁን ስራዬ ብዬ ስላስኩት በቃ አንድ ጊዜ ጀምራለሁ በቃ አሁን በሚቀጥለው ደግሞ አንድ በሚቀጥለው አንድ የህሌን ንግግር ሰምተን ተመልሰናል። ምን ተሰማ ይዘዲ? በመጀመሪያ እሱ ተጋብዞልን ስለመጣ ያው ትርፍ ሰዓት ኖሮት አይደለም በቢዚ ሰዓቱ እነዚህ ልጆች ነገ የተሻለ ነገር መስራት የሚችሉ ሀገር ተረካቢዎች ናቸው ችግር ፈቺዎች ናቸው ብሎ ስለመጣ በጣም ማመስገን እፈልጋለሁ። በጣም ደስ የሚል ስሜት ነው የተሰማኝ። ኢቨንቱ ኔክስት ሌቭል ነው ያደረገው በጣም የተሻለ እንዲሆን ነው ያደረገው። በዛ ላይ ልጆቹ የመከረበት ምክር አይተህ ምናምን ከነበረ አይተሃል ኦፍ ኮርስ በጣም ትልልቅ ምክሮች ነው የመከራቸው። ሰክሰስፉል የሆኑ ሰዎች ደግሞ
የሚመክሩት ምክር በተግባራቸው ያዩት ነው። ኦልሬዲ የሆነ ሪሰርች ተሰርቶ ኤክስፐሪመንት ተሰርቶ የሆነ ውጤት ላይ ያለ ነገር ነው ዛሬ የመጣላቸው። ስለዚህ ያንን ምክር ነው የተቀበሉት ማለት ነው። ኃይል ያደረጋቸው ንግግሮች ሌላ ቦታ አልሰማቸውም። አዳዲስ ናቸው፣ ልጆቹን የሚያበረታቱ ናቸው። ትክክል። እና ትልቅ ምክር ሰጥቷቸዋል። በትክክል። ወደፊት እንዲሄዱ ያደርጋቸዋል ብዬ ተስፋ አደርጋለሁ። በትክክል። እኔም በጣም ተስፋ አደርጋለሁ እና በጣም ደስ የሚል ስሜት ነበረ። በጣም ወደፊት የምንጠብቅ ከኢዘዲን ከኢዘዲን ያው ከዚህኛው ኢቨንት ጋር በተያያዘ ያው ውድድሩ ይሰፋል። ቀጣይ ዓመት አርዲኖ ሳይሆን በመቶ ሺህ ብሮች ምናልባት በሚሊዮኖች የሚቆጠሩ ገንዘቦች ለመሸለም ነው ያሰብነው። ባለፈው ቃለ መጠይቅ ስናደርግ አንድ ነገር ብለኸኝ ነበረ፣ ስለ መኪና አንስተህልኝ ነበር እና ምናልባት ባለፈው ዓመት ያነሳቸው የፈጠራ ውጤቶች አሁን ምን ላይ ደረሱ? ትክክል ነው። ስለዚህ ባለፈው ዓመት ያነሳናቸው የፈጠራ ውጤቶች እንደ ጅምር ተጀምረዋል፣ ግን አላለቁም። ያላለቁበት ምክንያት አንደኛ ነገር እንዳልኩት ጋፕ 6 ወር ጋፕ ምናምን ሰጥቼ ለትምህርቴ ሌላ ሀገር ሄድኩኝ። የጀመርኳቸው ፕሮጀክቶች እዚህ ከመሆናቸው አንጻር ደግሞ እነዛ ትልቅ የቪሂክል ምናምን ፕሮጀክቶች እዛ ሁኜ መስራት የምችላቸው አይደሉም። አሁን ደግሞ የምማረው ፊልድ በመቀየር የተነሳ እነዚህ ሀሳቦች ሌሎች ማስቀጠል ለሚችሉ ሰዎች አሳልፌ ልስጠይ ብዬ ሁሉ እያሰብኩኝ ይገኛለሁኝ። ራሱን በራሱ ቻርጅ የሚያደርግ የመኪና ሀሳብ አለ፣ እሱ የተጀመረ ነው። ሌሎችም ሀሳቦች አሉ ማለት ነው። እኔ ግን ሙሉ በሙሉ አሁን ወደ ሮቦቲክስ እና ሶፍትዌር አዘን ብዬ ቴክኖፌስት የሚባል ቱርክ ሀገር ውስጥ ያለ ትልቅ የፈጠራ ስራ ውድድር ላይ ለመወዳደር ከጓደኛዬ ጋር አንድ ሮቦት ዴቨሎፕ እያደረግን እንገኛለን። እዛ ውድድር ላይ ለመወዳደር ደግሞ የመጀመሪያ 3 ስክሪን ፕሮሰሶች አልፈናል። ቀጣይ የሚኖረን ነገር 1 ስክሪን ፕሮሰስ እና ውድድሩ ላይ መሳተፍ ነው ማለት ነው። ትልቁ ጎሌ አሁን ቀጣይ ያንን ሮቦቲክስ ፕሮጀክት አሳክተን የኤርዶዋን መሸለም ለቀጣይ ፕሮጀክታችን የሚሆኑን የፋይናንስ እና የኔትወርክ አክሰሶች ማግኘት ነው። ሌላኛው ትልቁ ህልሜ ደግሞ ያው ማግኘት የምፈልገውን እውቀት አግኝቼ ቀጣይ የተሻለ ሰው ለመሆን ነው ማለት ነው። ጠቅልህ ኢስታንቡል ገባሃል? ጠቅልዬ አልገባሁም። ልቤ ሀገር ቤት ነው ያለው። ባለፈው አልሄድም ምናምን ብለህ ነበረ። ብዬ ነበረ። አዎ ብዬ ነበረ። ነገሮች አስገድደው ሄድክ መሰለኝ። ትክክል። አዎ ባለፈ የነበረውም ሲቹዌሽን ጥሩ አልነበረም። እዚህ ራሴን በጣም ፈትኜዋለሁ። ጥሩ ውጤቶች ማምጣት አልቻልኩም ትምህርት ቤት ውስጥ፣ ምክንያቱም በጣም ብዙ ስራዎች አሉብኝ እዚህ ሲሆን፣ ቢዝነስ ዋል አይከን አፍሪካ ማኔጅ ማድረጉ። አሁን አይከን አፍሪካ ረን እያደረገ ነው እዛም ሆኜ፣ ግን የዌብሳይት እና አንድሮይድ አፕሊኬሽን ዴቨሎፕመንት ሰርቪሶች ነው የምንሰጠው። እዚህ ሃርድዌር ሰርቪስ ስንሰጥ ስለነበረ እነዛ ሰርቪሶች ስንሰጥ በጣም ከፍተኛ ጊዜ አባክን ነበረ። ሀሳቡም በጣም ረጅም ሰዓት ይፈጃል እና እዚህ ስትሆን በጣም ጓደኞች ይኖረሃል፣ ብዙ ነገር ጊዜህን ይበላብሃል እና እዛ ስሆን ግን ጓደኞች የሉኝም። በቃ ሁሉም በራሱ እንትን ውስጥ በራሱ ዓለም ውስጥ ነው ያለው። በሙሉ ልብ በሙሉ ሀሳብ በትክክል የፈጠራ ስራዬን እንድሰራ፣ በቃ ሁለት ነገር ላይ ብቻ ፎከስ እንዳደርግ፣ የፈጠራ ስራዬን እንድሰራ፣ ትምህርቴን በደንብ እንዳጠና እና ሁለቱንም ላይ ጥሩ ውጤት እንዳገኝ እያደረገኝ ነው። እስካሁንም ድረስ አልሐምዱሊላህ በጣም ጥሩ ውጤት እያገኘሁ ነው። ኢዘዲን እንግዳችን ስለሆንክ እጅግ አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ። ተመልካቾቻችን ከኢዘዲን ጋር የነበረን አጭር ቆይታ ይህንን ይመስላል። ስለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም ቆይታ ነው።